ዛሬ እጅግ በጣም ገራሚ የሆነ አፕሊኬሽን ይዤላችሁ መጥቻለሁ። የዛሬው አፕሊኬሽን በጣም እንደምትወዱት ተስፋ አለኝ። ቤትም ሀገር ብንሄድ ያለምንም ትምህርት በዚህ አፕሊኬሽን ተጠቅመን የምንፈልገው ቋንቋ መተርጎም እንችላለን። ለምሳሌ እኔ ቻይና ብሄድ ማለት ነው፣ ከአንድ ቻይናዊ ጋር ማውራት ብፈልግ በዚህ አፕሊኬሽን ተጠቅሜ ያለምንም ችግር እሱ በሚገባው ቋንቋ ማውራት እንችላለን፣ መግባባት እንችላለን። እሱም እንደዛው የሚያወራኝን ቋንቋ በራሱ ቋንቋ ሊሆን ይችላል። ለምሳሌ በቻይንኛ ሲያወራኝ፣ ለእኔ ግን የሚረዳኝ በራሴ ቋንቋ በአማርኛ በዚህ አፕሊኬሽን ተጠቅሜ ማለት ነው በራሴ ቋንቋ በአማርኛ እንዲረዳኝ ማድረግ እችላለሁ። አፕሊኬሽኑ ለአጠቃቀሙ በጣም በጣም ቀላል ነው። ስለዚህ በየትኛው አገር ሄደን ማለት ነው ከምንፈልገው ሰው ጋር እኛ ለምሳሌ የምናወራው አንድ ቋንቋ ሊሆን ይችላል። አንዳንድ ጊዜ የአንድ ሀገር ቋንቋ ተናጋሪ ሆነን በጽሁፍ ማንችል ሰዎች አለን። ለምሳሌ እኔ አረብኛ ተናጋሪ ሊሆን ይችላለሁ ወይ እንግሊዝኛ ላወራ እችላለሁ፣ ሆኖም ግን መጻፍ አልችልም። በዚህ አፕሊኬሽን ተጠቅሜ ግን ያለምንም ችግር ያ እኔ ማውራት የምችለውን ቋንቋ ወይም ደግሞ እኔ መናገር የምችለው ቋንቋ በዚህ አፕሊኬሽን ተጠቅሜ መጻፍ እችላለሁ። መጻፍ አልችልም፣ ማውራት ነው የምችለው ወይም ደግሞ መናገር ነው የምችለው ያን ቋንቋ። ሆኖም ግን ይህን አፕሊኬሽን በጣም ያግዘኛል። ያለምንም ትምህርት በዚህ አፕሊኬሽን መጻፍ እችላለሁ። የጻፍኩትን ነገር በምፈልገው ቋንቋ ትራንስሌት አድርጌ ማለት ነው በዚህ አፕሊኬሽን። ከዚህ አፕሊኬሽን ሳንወጣ ሁሉን ነገር የምናደርገው በዚህ አፕሊኬሽን ውስጥ ነው። ስለዚህ ከዚህ ሳልወጣ በምፈልገው ቋንቋ ማለት ነው እኔ ተርጉሜ መላክ እችላለሁ። በእኔ ቻነል ሳቀርበው ይህንን አዲስ አፕሊኬሽን ነው። አፕሊኬሽኑ አዲስ ሳይሆን ትምህርቱን አዲስ ነው፣ ከዚህ በፊት አላቀረብኩላችሁም። እንደምትወዱት ተስፋ አለኝ። ይህን ቪዲዮ ከወዳችሁት ለሁሉም ሼር እያደረጋችሁ እንዲደርስ አድርጉ። እንግዲህ ወደ ፕሮግራማችን እመራችኋለሁኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ወደ ዛሬው ፕሮግራማችን ከማምራታችን በፊት ለዩቲዩብ ቻናሌ አዳዲስ የሆናችሁ ሰዎች እንደምታዩት ዩቲዩብ ቻናል ውስጥ እንገባለን። ቴክኖ ጆሲ የሚለው ይህ የኔ ሁለተኛው ቻኔል ነው። እዚህ ጋር የሰብስክራይብ በተን አለች። የሰብስክራይብ በተንዋን አንድ ጫን አድርገን ሰብስክራይብ እናደርጋለን። ከዛ በኋላ በተለያዩ ጊዜዎች የማወርዳችሁ ቪዲዮ ለእናንተ ኖቲፊኬሽን ወይንም ማስታወሻ እንዲመጣላችሁ የደወል ምልክቷን አንድ ጫን አድርገን ኦን እናደርጋታለን። ጓደኞቼ እኔ የማስተምራቸው ቪዲዮዎች ትክክለኛ የአፕሊኬሽኑ የዳውንሎድ ሊንክ የምታገኙት በእኔ ዌብሳይት ነው። የት ነው የምታገኙት? በዩቲዩብ ዲስክሪፕሽን ቦታ። ምናልባት አንዳንድ ሰዎች ዩቲዩብ ዲስክሪፕሽን ቦታ የማታውቅ ሰዎች ማንኛውም የእኔ ቪዲዮ እንከፍታለን። ለምሳሌ ይህንን ቪዲዮ አለ፣ ይህንን ቪዲዮ ከፍቻለሁ። ስለዚህ እዚህ ጋር የምታዩት ወደ ታች የምታመለክት ቀስት አለች። ይቺ ቀስቷን ነካ እናደርጋትና እንደምታዩት ዳውንሎድ ሊንክ ብለው እዚህ ጋር ተቀምጦላችኋል። ዳውንሎድ ሊንክ የሚለው ይሄኛውን ሊንክ ክሊክ እናደርገዋለን። ከዛ በኋላ ቀጥታ ወደ ዌብሳይቴ ይወስዳችኋል። ወደ ዌብሳይቴ ከወሰዳችሁ በኋላ ትንሽ ወደ ታች እንወርድና እንደምታዩት አሁን ቀጥታ ወደ ዌብሳይቴ ሪዳይሬክት ተደርጎ ወስዶኛል ማለት ነው። ስለዚህ ወደ ታች ትንሽ እንወርድና እንደምታዩት እዚህ ጋር ዳውንሎድ ፍሮ ሚዲያ ፋየር የሚላለ። አንዳንድ ጊዜ አፕሊኬሽኖች ከፕሌይ ስቶር ኮንትራታቸውም የሚጨርሱ አፕሊኬሽኖች አሉ እና ፈልገን ፕሌይ ስቶር ውስጥ ልናገኛቸው እንችላለን። ስለዚህ እኔ የማወርዳቸው አፕሊኬሽኖች በብዛት ማለት ነው ምንም ነገር ሳይጠፉ የምታገኟቸው በሚዲያ ፋየር፣ የኔ የራሴ ሚዲያ ፋየር ነው ይሄ። ይሄኛውን የራሴ የሆነ ሚዲያ ፋየር የማወርድበት አፕሊኬሽኖችን የምጭንበት የሚዲያ ፋየር ሳይቴ ነው። ስለዚህ ቀጥታ ከሚዲያ ፋየር ዳውንሎድ የሚለው ክሊክ እናደርጋለን። ወደ ሚዲያ ፋየር ይወስዳችኋል። ምንም አይነት አድቨርታይዝ የለውም፣ የምትቸገሩበት ነገር የለም። አፕሊኬሽኑ እንደምታዩት ነው። ይሄኛውን ክሊክ አድርገን ዳውንሎድ አድርገን መጠቀም እንችላለን። ስለዚህ የዳውንሎድ አደራረግ ሲስተሙ ማን ነው ማንኛውን የማስተምረው አፕሊኬሽን የዳውንሎድ አደራረጉ አሁን ባሳየኋችሁ ሲስተም ተጠቅማችሁ ዳውንሎድ የምታደርጉት። እሺ እስቲ ወደ ዛሬው ፕሮግራማችን እናምራ። የዛሬው ፕሮግራማችን አፕሊኬሽኑ ዳውንሎድ አድርገን ኢንስታል ካደረግነው በኋላ በእንደዚህ መልኩ ይመጣልናል። አፕሊኬሽኑ እንከፍተዋለን። እንደምታዩት ልክ ስንከፍተው በእንደዚህ መልኩ ይከፍትልናል። እዚህ ጋር ክሎዝ እንላታለን። ስኬፕ እሺ አሁን እዚህ ጋር ያው ባንዲራዎች አስቀምጠዋል። ባንዲራዎቹ ምንድናቸው? ትራንስሌት የምናረጋቸው ቋንቋዎች
ያገር ባንዲራ ነው ይሄኛው እንደምታዩት ክሊክ እናደርጋለን አሁንም ድጋሚ ክሊክ ይሄኛው እንዲ አሰራሩን የሚያሳየን ኦኬ እንደምታዩት አሁን ሬዲ ሆነዋል ለምሳሌ ምንድነው ማወራው አማርኛ ነው ስለዚህ በአማርኛ በራሴ ቋንቋ ካንድ ስፓኒሽ ተናጋሪ ሊሆን ይችላል ቻይና ቋንቋ የሚናገር ሊሆን ይችላል ወይ አረብኛ ቋንቋ የሚናገር ሊሆን ይችላል ከሱ ጋር እንዴት አድርጊ መግባባት እችላለሁ ምንም የሚያስቸግረን ነገር የለም በጣም አሪፍ ነው ለምሳሌ በዋትስአፕ ልጻጻፉ ትችላላችሁ በኢሞ በኢሜል የምትጻጻፉት ነገር እሱ በስፓኒሽኛ ነው የሚጽፍላችሁ እናንተ ደግሞ በአማርኛ ነው የምትጽፉት ሆኖም ግን በዚህ አፕሊኬሽን እንዴት በራሱ ትራንስሌት አድርጎ እንደሚልከው እሱን አሳያችኋለሁ ስለዚህ ምንድነው የምናደርገው የመጀመሪያ እዚህ ጋር እንደምታዩት እንግሊሽ የሚለው ማለት ነው የእንግሊዝ ሀገር ባንዲራ ያለበት ይሄኛውን ክሊክ እናደርጋታለን እናንተ የምን ሀገር ቋንቋ ተናጋሪ ናችሁ ዚጋ አሎ ኦል ታይም እንላለን ይሄኛውን ክሊክ እናደርጋለን ለምሳሌ እንግሊዝኛ የምታወሩ ከሆነ እንግሊዝኛ ብራችሁ ትመርጣላችሁ አማርኛ የምታወሩ ከሆነ ደግሞ አማሪክ እንፈልግና ይሄኛው እንደምታዩት አማርኛ ዚጋ ለአማሪክ ሚል ክሊክ እናደርጋለን አሁንም ድጋሜ ክሊክ እናደርጋታለን እንደምታዩት የመጀመሪያ ፈርስት ላንጉጅ ማለት ነው አማርኛ ቋንቋ ተቀይሯል ስለዚህ እኔ የማወራው በአማርኛ ነው ሆኖም ግን ከአንድ ስፓኒሽ ጋ ወይም ደግሞ ከአንድ የሌላ ሀገር ቋንቋ ተናጋሪ ዶች ሊሆን ይችላል አረብኛ ሊሆን ይችላል ሌላ ፍራንስም ሊሆን ይችላል ከሱ ጋር በቀላሉ ለመግባባት ነው የምፈልገው ስለዚህ የኔ የመጀመሪያውን ስቴፕ ማለት ነው የራሳችን መናገር የምንችለው ቋንቋ እንግሊዝኛ ከሆነ እንግሊዝኛ አረብኛ ከሆነ አረብኛ አማርኛ ከሆነ አማርኛ እዚህ ጋር እንመርጣለን እኔ ለምሳሌ አሁን አማርኛን መርጫለሁ ኦኬ ሁለተኛውን ቋንቋ እዚህ ጋር እንደምታዩት ማን ነው ከማን ጋር ነው የምታወሩት ለምሳሌ ያን ሰው እንግሊዘኛ ነው የሚረዳው ወይ ስፓኒሽ ነው ወይ ቻይንኛ ነው ወይ ፊሊፒንስ ነው የቱ የዓለም ቋንቋ ነው የሚያወራው እሱን የሚያወራው ቋንቋ በራሱ እንድንቀይረው ማለትም በራሱ ቋንቋ እኛ የምናወራውን ትራንስሌት ሆኖ በራሱ ቋንቋ እንዲሄድ ነው የምንፈልገው እሺ ስለዚህ ለምሳሌ ስፓኒሽ ብዬ ልምረጥና ይሄኛው እንደምታዩት ስፓኒሽ ላይ ነው ያለው በቃ ስፓኒሽ ብየዋለሁ አሁን እዚህ ጋር እንደምታዩት ለምሳሌ በአማርኛ ሰላም ብዬ ብጽፍ ማለት እሺ አሁን እንደምታዩት እዚህ ጋር ሰላም ብዬ በራሴ ቋንቋ በአማርኛ ጽፌያለሁ ስለዚህ ንክ ከስፓኒሽ ጋር ለመግባባት ስለምፈልግ በራሱ ቋንቋ በስፓንኛ እንዲሄድለት የምፈልገው እኔ ግን በራሴ ቋንቋ ሰላም ብዬ ጽፌያለሁ ይቺ የሴንድ ምልክቷን አንዴ ክሊክ እናደርጋታለን ክሊክ ካደረግነት በኋላ በስፓንኛ ቋንቋ ሆላ ብሎታል እዚህ ጋር እንደምታዩት ሰላም የሚለውን ሆላ የምትለዋን ይችኛው ኮፒ እናረጋትና ወደሱ መላክ እንቻለን ምናልባት አንዳንድ ሰዎች የሆነ ሀገር ቋንቋ ማውራት እንችላለን ሆኖም ግን መጻፍ አንችልም ለምሳሌ በብዛት ያው አማርኛ እንኳን ያው ብዙ ሰዎች መጻፍ እንችላለን የሚል እምነት አለኝ ሆኖም ግን እስቲ በሌላ ቋንቋ ላሳያችሁ ለምሳሌ የስዊድን ቋንቋ ተናጋሪ ትሆኑ ይችላላችሁ አረብኛ ቋንቋ ተናጋሪ ትሆኑ ይችላላችሁ ወይም ደግሞ የጣሊያን ቋንቋ ኢታሊን ማውራት የምትችሉ ሰዎች ሊሆኑ ይችላላችሁ ስለዚህ እነዚህን ቋንቋ ተናጋሪ ሰዎች እነዚህን ቋንቋ ማውራት የምትችሉ ሰዎች እንዴት አድርጋችሁ ነው መጻፍ የምትችሉት መጻፍ አትችሉም ማውራት ግን ትችላላችሁ ወይም ደግሞ ያን ቋንቋ መናገር ትችላላችሁ ሆኖም ግን መጻፍ አትችሉም በዚህ አፕሊኬሽን ግን ያለ ምንም ችግር መጻፍ ትችላላችሁ እሺ ለምሳሌ ምንድነው የምናደርገው ከዚህ ልውጣና አምሃሪክ የሚለው እስቲ ኤግዛምፕል ስለሆነ አረቢክ ልምረጥ እኔ አሁን አረብኛ እንደምታዩት አረብኛ መርጫለሁ ከአንድ ስፓኒሽኛ ጋር ማውራት የምፈልገው ስለዚህ እኔ አረብኛ ቋንቋ ተናጋሪ ነኝ መጻፍ ግን አልችልም በዚህ አፕሊኬሽን ግን ጽፌ በራሱ ቋንቋ ያ ሰው ከኔ ጋር የሚግባባው ሰው በራሱ ቋንቋ እንዲሄድለት ማድረግ እችላለሁ መጻፍ ስለማልችል ስለዚህ እኔ በማውራው ወይም ደግሞ እኔ በመናገረው አፕሊኬሽኑ ራሱ ይጽፍልኛል ወደ ጽሑፍ ይቀየርልኛል ስለዚህ ቋንቋ ያንድ ሀገር ቋንቋ ተናጋሪ ሆነን ሆኖም ግን መጻፍ የምንችል ሰዎች በዚህ አፕሊኬሽን ተጠቅመን ያለ ምንም ችግር መጻፍ እንችላለን ኦኬ አሁን ምንድነው የምናደርገው እንደምታዩት አረቢክ ይመርጫለሁ እኔ የአረብኛ ቋንቋ ተናጋሪ ነኝ አረብኛ ቋንቋ መናገር እችላለሁ መጻፍ ግን አልችልም ሆኖም በዚህ አፕሊኬሽን አሁን
እዚህ ጋር እንደምታዩት አረብኛ መርጫለሁ ከአንድ ስፓኒሽያዊ ወይ ነው ከአንድ የስፓኒኛ ቋንቋ ተናጋሪ ጋር ነው አሁን የማወራው ማለት ነው። ስለዚህ እዚህ ጋር እንደምታዩት የቮይስ ምልክት አለች። እዚህ ጋር ለምሳሌ ሰላም አለይኩም ብዬ በአረብኛ እናገራለሁ፣ አፕሊኬሽኑ ራሱ ይጽፍልኛል። ስለዚህ መጻፍ የማልችለው ቋንቋ በተዛዋሪ ጽፌያለሁ፣ በፈለኩት ቋንቋ ተርጉሜም ከፈለኩት ሰው ጋር መግባባት እችላለሁ። ሻውን እዚህ ጋር ሰላም አለይኩም ብዬ እናገራለሁ። መጀመሪያ እቺ የማይክ ምልክቷን ጫን እንላታለን። السلام عليكم እሺ እንደምታዩት السلام عليكم ብያለሁ። እዚህ ጋር እንደምታዩት ማለት ነው ላፓዛ ሲ ኮንቲጎ ብሎ በስፓኒሽኛ ቋንቋ ተርጉሞልኛል። ስለዚህ እኔ ያንድ ሀገር ቋንቋ ተናጋሪ ነኝ፣ መጻፍ አልችልም። በዚህ አፕሊኬሽን ተጠቅሜ ግን እንደፈለኩት መጻፍ እችላለሁ። በዛ በማውራት በሚችለው ቋንቋ ወይም ደግሞ በራሴ ቋንቋ ጽፌ በምፈልገው ቋንቋ ተርጉሜ መላክ እችላለሁ። ስለዚህ እናንተም በእንደዚህ መልኩ ተርጉማችሁ መላክ ትችላላችሁ። ማንኛውም ቋንቋ ለመግባባት ማንኛውም ቋንቋ ያለም ቋንቋ ማን ነው በዚህ አፕሊኬሽን ተጠቅመን የምንፈልገውን መልእክት የምንፈልገውን ነገር ማስተላለፍ እንቻለን። በጣም አሪፍ ነው። ምንም እንቢሚላችሁ ነገር የለም። ስለዚህ ማንኛውም የዓለም ቋንቋ ያለ ምንም ስጋት በዚህ አፕሊኬሽን ተጠቅመን መጻፍ እንቻለን፣ መረዳትም እንቻለን ማለት ነው። ኦኬ፣ ሌላውን ማሳያችሁ ሁለት ኮኔክት አድርገን የኛውን እንደምታዩት ኮኔክት አድርገን እንዴት መጠቀም እንቻለን። ለምሳሌ በቮይስ እያወራው ነው፣ እኔ ቀጥታ በቮይስ እያወራው ነው። ያን እኔም የማወራውን ነገር በሌላ ቋንቋ እንዲተረጉምልኝ ነው የምፈልገው ይህን አፕሊኬሽን። ስለዚህ ሌላ አንድ ጃፓናዊ ሊሆን ይችላል ወይ ስፓኒሽ ሊሆን ይችላል፣ እኔ የማወራውን ቋንቋ ምንድን ነው። ለምሳሌ በነገራችን ላይ እዚህ ጋር ማወቅ ያለባችሁ ነገር ኮኔክት የሚያደርጉ ቋንቋዎች አሉ። እነዚህ ምልክት አለች እዚህ ጋር ኮንቨርሴሽን ማድረጊያ ምልክት፣ እነዚህን ሳፖርት ያደርጋሉ፣ ሌሎቹም ግን ሳፖርት አያደርጉም ማለት ነው። ስለዚህ ለምሳሌ ይሄኛውን አረብኛ ሳፖርት ያደርጋል። እዚህ ጋር ስፓኒሽ ላይ ልግባና ስፓኒሽም እንደዚሁ ሳፖርት ያደርጋል። አሁን ምንድን ነው የምናደርገው? ሳፖርት የሚያደርግን ቋንቋ መርጠናል። እዚህ ጋር ኮኔክት የምትለዋን ይችኛዋን ኮኔክት እንላታለን። ስለዚህ መጀመሪያ ጊዜ በዚህ አፕሊኬሽን ተጠቃሚ የሆናችሁ ሰዎች ምንድን ነው ማድረግ ያለባችሁ? እዚህ ጋር ሬጅስተር ትሉታላችሁ ወይም ደግሞ continue with Facebook ከፌስቡክ ጋር ቀጥታ ማገናኘት ትችላላችሁ። እኔ ሬጅስተር ብዬ ከዚህ በፊት ስለከፈትኩኝ ማለትም ሬጅስተር ስላደረግኩኝ አሁን ሎጊን ብዬ ነው መገባው። ሎጊን ብዬ ልግባና ላሳያችሁ። ይኸው እዚህ ጋር እንደምታዩት ኮኔክት ስንለው ምንድን ነው የሚመጣልን? እዚህ ጋር ሰርች የሚል አለ። ሰርች የዛኛው ሰው ዩዘርኔም እንፈልጋለን። ለምሳሌ እናንተ ሬጅስተር ስታደርጉ በዚህ አፕሊኬሽን ለመጀመሪያ ጊዜ ማለት ነው ሬጅስተር ስታደርጉ ዩዘርኔም ይጠይቃቸዋል፣ ኢሜይል ይጠይቃቸዋል፣ ፓስወርድ ይጠይቃቸዋል። ስለዚህ ከሱ ጋር ማለትም ከአንድ ሰው እናንተ ማውራት የምትፈልጉት ሰው ሊሆን ይችላል። ስለዚህ ቻይናዊ ከሆነ የእሱን ኢሜይል አድሬስ ወይም ደግሞ ዩዘር ኔም ትጠይቁታላችሁ። ስለዚህ ዩዘር ኔም ሰርች ስታደርጉት የእሱ ይመጣላችኋል። እንደምታዩት አሁን ለምሳሌ እኔ የሱፍ አፕ ብሎ በዚህ አፕሊኬሽን ስለምጠቀም ዩዘር ኔም መጥተዋል። የሱፍ አፕ የሚለው ክሊክ አድርገዋለሁ። የራሴ ቋንቋ መርጣለሁ። እንደምታዩት አሁን ኮኔክትድ ብለዋል። ስለዚህ ከዛኛው ሰው ሌላ ሀገር ካለው ሰው ጋር ዘ ሴም ቲንግ ማለት ነው። ኢሜይል አድሬስ ሰጥቷላችሁ። ይህንን አፕሊኬሽን ግዴታ ማወርድ አለበት እሱ። ኢሜይል አድሬስን አስገብቶ ሬጅስተር ያደርጋል። ዩዘር ኔሙ ሲሰጣችሁ ልክ አሁን ኮኔክት እንዳደረግኩት የራሳችሁ ቋንቋ መጀመሪያ ትመርጣላችሁ። የራሳችሁ ቋንቋ ከመረጣችሁ በኋላ የምታወርድን ቋንቋ ማለት ነው ከመረጣችሁ በኋላ ዩዘር ኔም ፈልጋችሁ የኛውን ክሊክ ታደርጉታላችሁ። ከዛ ኮኔክት ይሆናል። የምንፈልገው ነገር እዚህ ጋር እንደምታዩት በቮይስ እናወራለን። ወደ እሱ በራሱ ቋንቋ ትራንስሌት ሆኖ ይሄድለታል። እሱ የሚልክልንም ወደኛ ትራንስሌት ሆኖ ይመጣል። ስለዚህ በጣም በጣም አሪፍና ምርጥ የሆነ አፕሊኬሽን ነው። ይህንን አፕሊኬሽን እንዳይመልጣችሁ፣ በጣም በጣም ትወዱታላችሁ። እንግዲህ ውድና የተከበራችሁ የቴክኖጀሲ ዩቲዩብ ቻናል ቤተሰቦች ለዛሬ የነበረን ትምህርት ይህን ይመስላል። ቪዲዮ እንደምትወዱት ተስፋ አለኝ። ከእንግዲህ በኋላ ማንኛውም ቋንቋ መናገር የምትችሉት ቋንቋ ሆኖም ግን መጻፍ የማትችሉ ከሆናችሁ በዚህ አፕሊኬሽን መጻፍ ትችላላችሁ። እንዲሁም በምትፈልጉት ቋንቋ ተርጉማችሁ የምትፈልጉትን ነገር መረዳት ትችላላችሁ። የትኛውም የዓለም ቋንቋ ከእንግዲህ በኋላ የሚከብዳችሁ ነገር አይመስለኝም። በዚህ አፕሊኬሽን ተጠቅመን ያለምንም ችግር የምንፈልገው ቋንቋ ትራንስሌት አድርጎ ይህንን አፕሊኬሽን ራሱ ስለሚልክልን የእነሱንም ትራንስሌት አድርጎ ወደ እኛ እንዲረዳን ስለሚያደርግ አፕሊኬሽኑ ትልቅ ጠቀሜታ ያለው ነው። እንደምትወዱት ተስፋለኝ። ቪዲዮ ከወዳችሁት ለሌሎችም ሼር እያደረጋችሁ ሌላው እንዲደርስ እናድርግ። በሌላ ፕሮግራም እስክንገናኝ እስከዛ በሰላም ቆዩልኝ። የላይክ ምልክቷንም እንዳትረሱ።
ቴንክ ዩ ባይ ባይ።